ከባለፈው አመት ጀምሮ ምስራቅ ቦረና በሚል አዲስ ዞን ስር የሚተዳደረው ጎሮዶላ ወረዳ እየተጓተተ በሚከፈለው ደሞዝ መቸገራቸውን ሰራተኞች አመለከቱ። ከባለፈው አመት ጀምሮ ምስራቅ ቦረና በሚል አዲስ ዞን ስር የሚተዳደረው ጎሮዶላ ወረዳ ቀደም ሲል በጉጂ ዞን ስር ይተዳደር የነበረው አካባቢ ነው። ከአዲሱ ዞን መዋቅር በኋላ የተፈጠረውን የህዝብ ቅሬታ ተከትሎ ጉዳይ ያላቸው ተገልጋዮች ወደ መንግስት መስሪያ ቤት መጥተው አገልግሎት ሲያገኙ ጎሮዶላ ወረዳ ምክር ቤት የፋይናንስና በጀት ቋሚ ኮሚቴ ሰብሳቢ ዳንጎ ሙዳ በበኩላቸው የዞን መዋቅር ተቃውሞውን ተከትሎ የደሞዝ መቋረጥ ይስተዋላል ነው የሚሉት። አክለውም ከዚህ በፊት ለስድስት ወራት ሳይከፈል የቆየ የወረዳው ሰራተኞች ደሞዝ ዘግይቶ በውሳኔ መከፈሉንም አስረድተዋል። የየመን ሁቲ አማጽያን ዛሬም በቀይ ባህር ላይ ስትጓዝ በነበረች መርከብ ላይ 5 ሚሳኤል መተኮሳቸው ተነገረ። የብሪታንያ የባህር ንግድ ኮርፖሬሽን ዛሬ እንደገለጸው በመርከቧ ላይ ጉዳት አልደረሰም። መርከቧ በሁቲዎች ቁጥጥር ስር በሆነው የየመን የባህር ወደብ አቅራቢያ ጥቃቱ እንደተሰነዘረባት፣ ሆኖም ጉዳት ሳያገኛት ወደ ሰሜን አቅጣጫ መጓዟ ተገልጿል። የተተኮሱት ሚሳኤሎች ከመርከቧ አቅራቢያ መውደቃቸው የተገለጸ ሲሆን የመርከቡ ካፒቴኖች ለድርጊቱ ኃላፊነት አልወሰዱም። የአውሮፓ ህብረት ሀገራት መሪዎች ለህብረቱ ኮሚሽን ፕሬዝዳንትነት ኡርዙላ ፎንደር ላይንን ለሁለተኛ ጊዜ በይፋ ሰየሙ። ቀደም ብሎ ማክሰኞ ዕለት መሪዎቹ ፎንደር ላይን በያዙት ኃላፊነት እንዲቀጥሉ ተስማምተው እንደነበር የአውሮፓ ምክር ቤት ፕሬዝዳንት ቻርልስ ሚሼል ገልጸዋል። እንዲያም ሆኖ የፎንደር ላይን ስልጣን የሚረጋገጠው አዲስ በተመረጠው የአውሮፓ ህብረት ምክር ቤት አባላት ድጋፍ ከተገኘ ነው። በህብረቱ አባል ሀገራት ጉባኤ ስምምነት መሰረትም የቀድሞው የፖርቱጋል ጠቅላይ ሚኒስትር አንቶኒዮ ኮስታ ቀጣዩ የህብረቱ ምክር ቤት ፕሬዝዳንት ይሆናሉ። የኢስቶኒያ ጠቅላይ ሚኒስትር ካያ ካሊስ ደግሞ የህብረቱን የውጭ ጉዳይ ኃላፊ ጆሴፍ ቦሬልን ተክተው ተሰይመዋል። የህብረቱ አባል ሀገራት መሪዎች ለቀጣይ 5 ዓመት የሚከናወኑ አጀንዳዎችን ለማጽደቅና የተቋማት መሪዎችን ለመምረጥ ለሁለት ቀናት ያካሄዱት ጉባኤ ትናንት ማምሻውን የተጠናቀቀ። ቦሊቪያ መንግስት በመፈንቅለ መንግስት ሙከራ የተጠረጠሩ ተጨማሪ 4 ሰዎችን ማሰሩን አስታወቀ። ረቡዕ ዕለት ፕሬዚዳንት ሉዊስ አርሰን ከስልጣን ለማስወገድ ተደርጎ ከከሸፈው የመፈንቅለ መንግስት ሴራ ጋር በተገናኘ የታሰሩ ሰዎች ቁጥር 21 ደርሷል። ከሀገሪቱ ሚኒስትሮች አንዱ ኤድዋርዶ ዴል ካስቲሎ ለዜና አውታሮች እንደተናገሩት ከታሰሩት ውስጥ ወታደራዊ መኮንኖች ይገኙበታል። መሳሪያ የተደቀነበትን ተሽከርካሪ እየነዳ ቤተ መንግስቱን ጥሶ ለመግባት የሞከረው ሌላኛው ታሳሪ የፕሬዝዳንቱን ህይወት አደጋ ላይ በመጣል ተጠያቂ እንደሆነም አመልክተዋል። የቦሊቪያ መንግስት መፈንቅለ መንግስቱ በዋነኛ ጀነራሉ ሁዋን ሆክሴ ዙኒጋ መመራቱን ይገልጻል። አላማውም በኢኮኖሚ ቀውስ በመተናጠው ሀገር የፕሬዝዳንቱን ዕውቅና ከፍ ለማድረግ ሳይሆን አይቀርም የሚል ነው። ፕሬዝዳንቱ ግን ትናንት ምሽቱን በሰጡት መግለጫ የተባለውን ውድቅ በማድረግ ጄኔራሉን ሆኑ የተያዙት ሌሎች ተጠርጣሪዎች ለህግ እንደሚቀርቡ ዝተዋል። በዩናይትድ ስቴትስ በተካሄደው የፕሬዝዳንታዊ ምርጫ የመጀመሪያ ዙር ክርክር በስልጣን ላይ ያሉት ፕሬዝዳንት አቀራረብ በጣም ደካማ እንደሆነ ታዛቢዎች አመለከቱ። ትናንት በፕሬዝዳንት ጆ ባይደን እና በተፎካካሪያቸው ዶናልድ ትራምፕ መካከል በተካሄደው ክርክር ትራምፕ ሀሳባቸውን ለመግለጽ ተሽለው ታይተዋል። የ81 ዓመቱ ፕሬዝዳንት ባይደን የተረበሸና የተቆራረጠው አገላለጻቸው በተለይም የዴሞክራቲክ ፓርቲ ደጋፊዎችን ስጋት ላይ መጣሉ ነው የተነገረው። የአሜሪካን ፕሬዝዳንታዊ ክርክር ጉዳይ ባለሙያ የሆኑት የሚችጋን ዩኒቨርሲቲ ባልደረባ አሮን ካል በተለይም የክርክሩ መጀመሪያ አካባቢ ተፎካካሪዎች የሚያሳዩት አቀራረብ ወሳኝ መሆኑን በማመልከት የትናንቱን ግን እጅግ የከፋ ይሉታል። እንዲያም ሆኖ ባይደን ከተለያዩ ጥፋቶችና የወንጀል ጉዳዮች ጋር አገናኝተው ትራምፕን በመተንኮስ ራሳቸውን መከላከል ላይ እንዲያተኩሩ ለማድረግ መሞከራቸውን ግን እንደ አንድ ጠንካራ ስልት አንስተዋል። ምንም እንኳን የባይደን
አቀራረብ ደጋፊዎቻቸውን ቢያሳስብም በሀገሪቱ የውጭ ፖሊሲ ላይ ግን ያን ያህል የጎላ ለውጥ ሊያስከትል እንደማይችል ነው ተንታኞች ያመለከቱት። የባይደን ደጋፊዎች አስቀድሞ በፕሬዝዳንታዊ ክርክሩ የተሻለ ተስፋ እንደሚገኝ ገምተው እንደነበር የተገለጸ ሲሆን፣ በተቃራኒው አጋጣሚው ለትራምፕ ብርታት እንደሰጣቸው ነው የተገለጸ። ከባለፈው አመት ጀምሮ ምስራቅ ቦረና በሚል አዲስ ዞን ስር የሚተዳደረው ጎሮዶላ ወረዳ እየተጓተተ በሚከፈለው ደሞዝ መቸገራቸውን ሰራተኞች አመለከቱ። ሰራተኞቹ እንደሚሉት ከሚያዝያ ወዲህ ደሞዝ አላገኙም። የየመን ሁቲ አማጽያን ዛሬም በቀይ ባህር ላይ ስትጓዝ በነበረች በአንዲት መርከብ ላይ 5 ሚሳኤል መተኮሳቸው ተነገረ። የአውሮፓ ህብረት ሀገራት መሪዎች ለህብረቱ ኮሚሽን ፕሬዝዳንትነት ኡርዙላ ፎንደር ላይንን ለሁለተኛ ጊዜ በይፋ ሰየሙ። ጉባኤው የኢስቶኒያ ጠቅላይ ሚኒስትር ካያ ካሌስንም ለህብረቱ የውጭ ጉዳይ ኃላፊነት